ሰላም እንዴት ቆያችሁን ዲያምባ ዲጂታል ተመልካቾቻችን የአርብ ሰኒ አ 2013 አዳዲስ መረጃዎችን ይዘን ቀርበናል በዚህ መረጃ ሰዓታችን ከያዝናቸው ጉዳዮች መካከል ጠቅላይ አቃቤ ህግ በመተከል ግጭት ጋር በተገናኘ 600 የሚጠጉ ግለሰቦች ላይ ክስ መመስረቱን አስታውቋል የተባበሩት መንግስታት ድርጅት አስቸኳይ ሰብዊ እርዳታ ኃላፊ በትግራይ ክልል ረሃብ ተከስቷል ሲሉ አውጀዋል ሶማሊያ ወታደሮቿ በትግራይ ግጭት ተሳትፈዋል መባሉን ውድቅ አድርጋለች በዝርዝር እንመለከታቸዋለን ከመረጃዎቻችን ጋር አብራችሁን እንድትቆዩ በአል አትኩሮትን ጋብዛለን ወደ ቀዳሚ መረጃ ስናምራ ጠቅላይ አቃቢ ህግ ከመተከል ግጭት ጋር በተገናኘ 600 የሚጠጉ ግለሰቦች ላይ ክስ መምስረቱን አስታውቋል የፌዴራል ጠቅላይ አቃቢ ህግ በቤንሻንጉል ጉሙዝ ክልል በመተከል ዞን የተለያዩ አካባቢዎች ማንነትን መሰረት በማድረግ በአማራ ብሔር ተወላጆች ላይ ግድያ ማፈናቀል እንዲሁም ንብረት ማውደም ውስጥ እጃቸው አለበት ባላቸው መቶ የሚጠጉ ግለሰቦች ላይ ክስመ መስረቱን አስታውቋል ከተከሳሾቹ መካከል በየደረጃው ያሉ የአመራር አባላት እንደሚገኙበት የፌዴራል ጠቅላይ አቃቢ ህግ የተደራጀ ና ድንበር ተሻጋሪ ወንጀሎች ዳይሬክተር ጀኔራል አቶ ተመስገን ላፒሶ ለአሜሪካ ድምጽ ተናግረዋል እንደ ዳይሬክተር ጀነራሉ ተከሳሾቹ በቤኒሻ አንጉልጉሙስ መተከል ዞን በሚገኙት በድባጤ ወረዳ 296 በጉባ ወረዳ 188 እና ቡለን ላይ ደግሞ 141 ግለሰቦች ናቸው ከተከሳሾቹ መካከል በርካታ ቁጥር ያላቸው ግለሰቦች ወንጀሉን ፈጽሞ በመሸሻቸው በቁጥጥር ስር እንዳልዋሉም ተናግረዋል እነዚህ ግለሰቦች በክልሉ መተከል ዞን ቡለን ወረዳ 1 ሰዎች በጉባ 83 ሰዎች በድባጤ ወረዳ ደግሞ የ346 ሰዎች ህይወት እንዲቀጠፍ ምክንያት ሆነዋል የተባለው ወደ ተከታዩ መረጃ ስናልፍ ሶማሌ ወታደሮቿ በትግራይ ግጭት ተሳትፏል መባሉን ውድቅ አድርጋለች የአገሪቱ የማስታወቂያ ሚኒስቴር የሆኑት ውስማን ዱቤ ለመገናኛ ብዙሀን በሰጡት መግለጫ ከጉዳዩ ጋር ተያዙ የሚወጡ መረጃዎችን መሰረተ ቢሳሉ ባልታዎች ና ከፖለቲካ የመነጩ ፕሮፓጋንዳዎች ናቸው ብለዋቸዋል የሶማሊያ መንግስት ምላሹን የሰጠው ከሰሞኑ የተባበሩት መንግስታት ድርጅት ሰነድ ኤርትራ ለስልጠና የሄዱ ወታደሮች በትግራይ ክልል ጦርነት መሳተፋቸውን ይፋ ማድረጉን ተከትሎ የወታደሮቹ ቤተሰቦች ለዳግም ተቃውሞ አደባባይ በመውጣታቸው ነው የመንግስታቱ ድርጅት በሪፖርቱ ወታደሮቹ በአክሱም ጭፍጨፋ መሳተፋቸውንም ያመለከተ ቢሆንም የአገሪቱ ማስታወቂያ ሚኒስትር ግን በየትኛውም የትግራይ አካባቢ ወታደሮቻችን አልተሳተፉም አሁንም የሉም ብለዋል ኡስማን ዱቤ አክለውም ወታደሮቹ ኤርትራ እንደሄዱ ባብራሩበት ወቅት የሶማሊያን ጦር ለመገንባትና ለማጠናከር እገዛ እንደሚያደርጉልን ወዳጅ ሀገራት ኤርትራም ለወታደሮቻችን ስልጠናዎችን ትሰጥልናለች ሲሉ ተደምጠዋል በመጨረሻም የተባበሩት መንግስታት ድርጅት አስቸኳይ ሰብዊ እርዳታ ኃላፊ በትግራይ ክልል ረሃብ ተከስቷል ሲሉ አውጀዋል የተባበሩት መንግስታት ድርጅት አስቸኳይ ሰብዊ እርዳታ ኃላፊ ማርክ ላውኮክ በትግራይ ክልል ረሃብ ተከስቷል ሲሉ ትላንት በቤነመረብ ለተሰበሰቡት የአሜሪካዊ ዩስሳይዲ የአውሮፓ ህብረተሰባዊና ልማት እርዳታ ድርጅት ከፍተኛ ኃላፊዎች ተናግረዋል በዚህ ስብሰባ ተወካዮች የኢትዮጵያ መንግስት እርዳታን እንዳያሰናክል ግጭቱን እንዲያቆም እንዲሁም ረሃብ እንዳይከሰት ለማስቀረት አለም አቀፉ ማህበረሰብ ጫና እንዲያደርግበት ጠይቀዋል በተጨማሪም ተወያዮቹ ተኩስ አቁም እንዲደረግ ና የኤርትራ ወታደሮች በአስቸኳይ ከክልሉ እንዲወጡ አሳስበዋል በሌላ በኩል በስብሰባው ላይ የተባበሩት መንግስታት ድርጅት ጸጥታው ምክር ቤት በትግራይ ክልል ሰብዊ ሁኔታ ላይ ለመምከር እንዲሰበሰብ በተመድ የአሜሪካ አቋሚ መልክተኛ አምባሳደር ሊንዳ ግሪንፊልድ ጥሪ አድርገዋል በዛሬ ሁለት ከሚደረገው የቡድን ሰባት ሀገራት የመሪዎች ጉባኤ ቀድሞ የተደረገው ስብሰባ የትግራይ ክልል ጉዳይ በአጀንዳነት እንደሚያዝ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ጄፍሪ ፌልትማን ተናግረዋል ውዲያንባ ዲጂታል ተመልካቾቻችን የዛሬ አዳዲስ መረጃዎቻችን እነዚህ ነበሩ በነገራችን ላይ በየለቱ ለእናንተ የምናቀርባቸውን መረጃዎችና ሌሎች ዝግጅቶቻችንን በቶሎ እንዲደርሳችሁ የዩትብ ቻናላችን ሰብስክራይብ ማድረግ የምናጋራቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሴር ብታደርጓቸውና ቢመለከቷቸው ደስ ይለናል አመሻሽ ላይ በሰባት ዜናዎቻችንን እንመለሳለን እስከዚያው ድረስ በደህና ቆዩ